ፋኖ ዘካሪያስ ባላለው በመስራቅ አማራ ፋኖ የተቀላቀልኩ ትውልዴ ላስታላሊበላ አሳምነው ጽጌ አጎቴ ነው። እኔን ዘካሪያስን ያቆኛል እነሱን የማቃቸዋለሁ። በጣም ምሽግ ሰብረን ከምሽግ ላይ እንኳን ቆፍረንኛ አንዋጋ ግራችን አንጥፈን በጉልበታችን ተንበርክከን ነው የምንተኩሰው። 16 እኔ መመራት ሻምበል ላይ 16 ሞርተር ነው የወደቀብኝ። 16 ሞርተር ከ16ቱ ሞርተር ወድቆ እንኳን ማለት ነው መድሃን ያለምን አንድ ነገር ጨራላለች። ፋኖ የሚደነቀው እጅ አይሰጥ እንደውም ጥይቷን ላሳያችሁ ይችላለሁ እዚህ ደረቴ ላይ ነው ያለችና በ27 ነው አጋስታ ላይ ግንባር የገባ ነው። በ27 2360 ብር አወጣጣ ለጊዮርጊስና ለመዳም ሰጠን ነበር። ለዛም ይመስለኛል 16 ሞርተር ሲያርፍ ከፊታችን እውነቱም ነግረን ይሄ ቁም ያለው ይሄው መሳሪያ ይያሉ ልንገር እንደዚህ ቁም በዚህ ነው የሚያረበረው። የጁንታን ገንዘብ አንፈልግም። ያማራ እናቶች ያማራ ባላህፍት ያዘነበትና ያለቀሰበትን ንብረት እንደምናስመለስ አልጠራጠርም ነው ብለው ፋኖ ተሰማራ። እንደ ሆቺሚኒ እንደ ቼጉቬራ እየተባለ ድሮ ድሮ ህዝቦች ወደ ግንባር እንዲወርዱ በዜማና ግጥም ይበረታቱ ነበር። አሁን በዚህ ዘመን አብዮተኞች ሆቺሚኒና ቼጉቬራ በህይወት ቢኖሩ እንደ ፋኖና ሚሊሻን ሰማራ ነበር የሚሉት። ዛሬ በሃይቅና አካባቢዋ እግር ጥሎን ከጀግኖች ጋር ፊት ለፊት ተገጣጥመናል። የሳት ልጅ ሳት ወልዶ ያሳምነው ጽጌ ፍሬ ዛሬም ለሀገሩ ዘብ ቆሞ አግኝተነዋል። በትውልድ ቅብብል በዘመን መሃል ሀገር ታፍራና ተከብራ እንድትኖር ጀግኖች ጀግኖችን እየወለዱ ከዛሬ ላይ ደርሰናል። ዛሬ ሃይቅ ይሄን አሳይታናለች። ፈታዴሌ ጀግና ኮቴ እየተከተለች መዘከርና ማክበሯን ትቀጥላለች። እርሶም ላይክና ኮሜንት በማድረግ አድናቆትና መውደዶን እየገለጹልን እንዲሁም ለሌሎች እንዲደርስ ሼር በማድረግና ሰብስክራይብ አድርጋችሁ የደውል ምልክቷን በማብራትም ለቻናላችን አብሮነታችሁን እየገለጻችሁ እስከ ፍጻሜው ተከታተሉት ዘንድ በአክብሮት ጋበዝን። ተናስተልይ ባለ ክላሹ እንዴት አለ? አብሮ እስተልን የት አካባቢ ናንስ ምን ንገረኝ? ፋኖ ዘካሪያስ ባላለው በመስራቅ አማራ ፋኖ የተቀላቀልኩ ትውልዴ ላስታላሊበላ ብርጋዴር ጀነራል አሳምነው ጽጌ ልልህ ነበር። አጎቴ ነው። ይሄን አጎቴ ይችን ነበር ለመግለጽ የፈለኩት። ዋይ ዋናው ታርጌቱ ማለት ይሄን ነበርና አሳምነው ጽጌ አጎቴ ነው። ላስታላሊበላ ቡግና ተወልጄ ያደኩ ልጅ ነኝ። በዛን አጋጣሚ ጁንታ ሲ ይሄን አማራን ሲወር ተከላከሉ። በጣም ቁጭቷለኝ እንድታስተላልፍ ፈልግ ነበር። የሚገርም ሚዲያዎች ላይ በአሳምነው ብዙ ነገር ሆኛለሁ። አሳምነው ሰኔ ምናምን ሲሞት ቀብር ላይ ሄጄ ተንበርክኬ የወልዲያ ፖሊሶች አንበርክከውኛል። ታስር ያለው ለምን ቀብረ መጣ ተብዬ አሁን ላይም በጁንታው ላይ በጣም ብዙ ያሳምነው ጽጌ ዘመር ነው ተብሎ ፋኖ ነው ተብሎ በቤተሰቦቼ ሁሉ ጉዳት ደርሶባቸዋል። በወንድሞቼ ከአንድ ቤት ሶስት ፋኖ ወንድማማች ታናሽ ታላቅ ወጥተናል። በዚህ ሁለታችን በዚህ ግንባር እንገኛለን። በመስራቅ አማራ ፋኖ ትንሽ ወንድማችን በሰቆጣ ግንባር ነው ያለው እና እኔ ስለ መስራቅ አማራ በጣም ፋኖ በጣም የምናገር የምፈልገው ነገር ማለት ነው ለህይወቱ የማይሳሳ ጀግና ነው። ለአማራ እናቶች ለአማራ ወጣትም ብዬ ማነጋገር በጫት ያደነዘዘው ወጣት ብዙ አለ። ይሄ ደግሞ የጁንታው ሲራ ነበርና በሱ ቁጭት ይዞኝ ሶስት ልጆቼና ባለቤቴን ጥዬ ወደ 6 ወር እየሆነ ነው። በጣም ደስ ይላል። ይበልጥ ደስ የሚል ነገር ነው ያገኘን። አሳምነው ጽጌ አማራ እንዲህ ከመሆኑ በፊት እንዲህ እንደሚሆን ቀድሞ ያወቀ ጀግና ነበረ። አሁን ነው ብዙ የአማራ ወጣት እየተረዳው የመጣና ስለሱ ትንሽ እንጫወታለን። በዚህ ነው ያለው። በጣም ደስ ይላል። ያሳምነው ጽጌን ስነ ልቦና ያንን ጀግንነት ያንን የሚያስደምም ነገር ይያለው ብለ ታስባለህ? ምናልባት የሚያቀኝ ሰው ቢመሰክርልኝ ደስ ይለኛል። እስኪ አንተም ትንሽ ሞከር። እኔ ሲጀመርም ከህፃነቴ ጀምሮ ምን ይባላል መሰላችሁ ለአቅመ አዳም ከደረሱ ጀምሮ ምርጫ ይባል ነበር በሚባለው ላይ እኔ አልሳተፍም። ምርጫ ለአንድ ሰው በአንድ በኩልም አጥፍቻለሁ ብዬ አስባለሁ። ምክንያቱም አንድ ካርድ ዋጋ አላት። ግን የባዕድን ስራ መጥፎ ነገር ስለሆነ
የባድን ስራ ስለሚያስጠላ ፍታዊ ነገር ስለሌለው አልመርጠም ነበር። በዚህ የተነሳ ከወንድሞቼ ጋር ሀብ ተላሉ ያጉትጆች ጋር እጣላ ነበር። እነሱ ሹፊ እንትሮች አሉ፣ ፖሊሶችም አሉ። እነሱ ያስገድዱ ነበር። ያለለ የፈለኩት ነገር የባድን 25 ብር የተከፈለች ወንጭ አባል ምትባል ነገር አለች። ከዛ ማልገባም በየአፈንግጨ ቀርቻለሁ። በዛም ብዙ ጥቃት ደርሶብኛል። ታሰር ያለው ተደብድብ ያለሁኝ ካቢኔ ካዩ ያመኛል። ባሻጥር የሚሰራ ሰው ያመኛል። እንደውም ሌባን አከብራለሁ። ለመሰለ ሌባ ለርቦት ነው ሊሰርቅ ይቻለው። ግን ሌባን ስል ደሞ የካቢኔ ሌባ አለ አንተን ጨቁኖ የሚያሰቃያል። የባድ እንዳይ ደሞ አማራ ክልል ሲሰራ ይሄን ብሮነን ይሄ ስለነበረ እኔ በጣም እነሱን በቃ ለማስወግድ በጥቃ ብዙ ጥር ነበር። አሳመነውም በቃ ይሄን ነበር ድጋፍ የሚያደርግ ነበርው። አሁን እግዚአብሔር ተመሰገነው ትንሽ ልጅ አለ ሙልጌታ አሳመነው ተተክቶልናን እሱንም ማነጋገር ይችላልና ልክ እሱና እኔ አንድ ነን። ግጹም ነገር ነገር እንዳሳመነው አለ ምክሩ እንቀበለው ነበር እንከተለው ነበር። በጣም በኃይለኛው ግን እንደሱ ጀብድ ብዙ ነገር ከንቲባ ያለ ተሰቃይቷን ላሊበላ ላይ አስተዳደር ያለ አሁን 9 አመት መከራውን በስር ላይ ተሰቃይቷን ብዙ ነገር ተደርጓል። ሀወጣ በኋላ ላይ ሁለት ቀን የተገናኘ ነው። አንዲት እዚህ ጃሪ ተከተየ መጥቻለሁ ምርቃ ላይ ባህር ዳር ላይ በአብይ አህመድ ምክንያት ተፈቶ ተብሎ ንግግር ሲያደርግ በዛ ሰው ሁለት ቀን ነው አሳመነው ጋር የተገናኘው። ያለብዛ መርሳ ነበርትና በዚህ የተነሳ ጀብድ መስራቱ በመስራቅ አማራ ፋኖ ላይ ጀብድ ሰርተናል። በተለይ በተለይ የምናገረው ነገር ቦሩ ስላሴ የነበረው 5:10 ነበረ ውጊያ የጀመርነው። 5:10 ጀምሮ እስከ ምሽቱ 2 ሰዓት ድረስ በቃ እስከ 11 ሰዓት ላይ እሱ ነው ተጎድቶ የወጣብን እንጂ እዛም በፊት የተጎዳብን አልነበረብንም ነበር። ከሁለት ሰዓት እየጨለመ ሲሄድና ተተኳሽ ሲያጥረን የዛን ሰዓት ነው የተወሰኑ ጀግኖቻችንን ጀብድ የሰሩ የአማሮ ተራራን የደመሰሱ ወይም ምሽግ የሰበሩ ጀግኖቻችን እዚች ላይ ያጣ ነው። ግን እንደዛ አድርገንም ደግሞ ከብሬን ከክላሽ ከስናይፐር ማርከናል። ገነቴ ላይ ያደረግነው ውጊያ አለ። በተለይ በተለይ የገነቴ ውጊያ አመርቂ ነው። ከዛ ማቃስታ ላይ 16 እኔ መመራት ሻምበል ላይ 16 ሞርተር ነው የወደቀብኝ። 16 ሞርተር ከ16ቱ ሞርተር ወድቆ እንኳን ማለት ነው መድሃኔ ያለምን አንድ ነገር ጨራ አላለች። ብቻ በስናይፐር የሆነ ልጅ እዚች ላይ የሆነ ጓዳችን ይችን ስጋውን ቆርጦ ይወሰደ አሁን ላይ ግንባር ይፈልማል ያንንም ደብሎ። ይሄን በአጋጣሚ መገለጽ የምፈልገው ነገር ለመሰለ በ27 ነው አቀስታ ላይ ግንባር የገባ ነው። በ27 2360 ብር አወጣጠን ለጊዮርጊስና ለመርያም ሰጠን ነበር። ለዛም ይመስለኛል 16 ሞርተር ሲያርፍ ከፊታችንን እውነቱም ነገር ነው ይሄ ቁም ያለው ይሄው መሳሪያ ይያሉ ልንገር እንደዚህ ቁሜ በዚህ ነው የሚያረበርበው ድሽቀው ማለት ነው። እውነት ምነግረ ነገር እኔ እዚህ ላይ ማለት ነው እንዳው እኔ ክርስቲያን ነኝ፣ ግን ሙስሊም ወንድሞቼን እኔ ጋር ግንባር ላይ የሚዋደቁትን ሳላመሰግን አላልፍም። እኔ ክርስቲያን ነኝ፣ ላስተላልፍ ተወልጅ ያደኩ ልጅ ነኝ፣ ክርስቲያን ነኝ፣ አሁንም ክርስቲያን ነኝ። ይሄን 16 ሞርተ ሲወድቅ ሙስሊሞቹ በይብለት ካሺ ምናምን ብር በላይ ያዋጡት ለቤተ ክርስቲያን እኔ ላመሰግናቸው ወዳለሁ። እውነት ምነግራችሁ እኔ የምመራቸው ሙስሊሞች ልጆች አሉ። እሺ፣ ስለዚህ እኛ በጠንቋይ በመተት ይሄ ሐሺሽ እኛ እንትን እምነት እንኳን አናስርም። እምነት በቃ እንሳለማለን። እምነታችንን አድርገን አምነን በጥብጠን ጠተኑ ነው ወደ ቤተ ክርስቲያን የሚሄደው ወርሃዊ በዓላትና አመታዊ በዓላት ላይ። የአማራ ወጣት ጀግና ነው። እኔ ጫትም ቃሚውም ሲጋራ ጨሹም ጠጩም ጀግና ነው። የጭንቁላታ አስነሽ አዎ አስነሽ ሰላጣ ነው። ስለዚህ እኛ ጁንታ እንዳቅልን የምንፈልገው እንደው ሀተማረኩት ልጆች እንዲጠይቁልን የምንፈልገው አሁን ቅርብ ጊዜ ከትላንት ወዳ እዚህ ጥግ ላይ ቦሩ እንትና ማን ማርየ ስላሴ ላይ የማራክናቸው ልጆች አሉ። እነሱ ልጆች ሲጠየቁ እኛ አይደለም የጠየቅናቸው ጀነራሎች የጠቅላይ ሚኒስትር ወይም የፌደራል መከላከያ ሰራዊት ወስደን አስረክበን ቃለ መጠየቅ ተደረገላቸው። ምንድነው የምትፈሩት ተብለዋል። እኛ ምንፈራው አለቆቻችን ሲነግሩና በሰማይ ድሮን በምድር ደግሞ ፋኖን ኦ ግን ፋኖን እንዴት አያችሁት ነው ያሉት። በዚህ ላመሰግነው ወዳለሁ ኮነረር ፍቃዱ ይባላል የጎንደር ልጅ ነውና እር አድርጎ ይጠይቃቸው። እሺ ወደዚህ በዚህ ግንባር ነው ያለውና ይሄን ጠይቃቸው በቃ ምን አያችሁ አሁን ከፋኖ ላይ ዋው ፋኑ እንደተነገረው አይደለም ጀግንነቱን ጥይት ሳይተኩስ ነው ያያዘነ እኛ ተኩሰናል
ጀግኖቱን በዚህ እናረጋግጣለን ያለች በተለይ ሴቷ ልጅ ማለት ነው። ፋኖ የሚደነቀው እጅ አይሰጥም። እንደውም ጥይቷ ላሳያች ይችላል እዚህ ደረቴ ላይ ናት ያለችና በቃ በራሱ ነው ጣቶ የሚመተው እጅ አይማረክም መማረክም አይወድም እንደች ናት። እንደ መይሳው ካሳ እንደ አጼ ቴዎድሮስ ብዬ ብለው እኔ ለምስራቅ አማራ ፋኖ ያንስበታ እንጂ እውነት አይበዛበትም። ለጠላት እጅ አይሰጥም። አዎ ለጠላት እጅ አይሰጥም። በጣም ለጀግኖች ጓዶችም ሆነ ለምስራቅ አማራ ፋኖ መናገርና ማስተላለፍ የምፈልገው ነገር ይሄን ነገር በሬዲዮም ሆነ በማንኛውም በኢቲቪ ገጽ ጋጣ እንዲሰሙት የምፈልገው ነገር እኔን ዘካሪያስን ያቆኛል እነሱን ይማቃቸዋለሁ። በጣም ምሽግ ሰብረን ከምሽግ ላይ እንኳን ቆፍረን እኛ አንዋጋም። አንድ ግራችን አንጥፈን በጉልበታችን ተንበርከን ነው የምንተኩሰው። ይሄ ላይም ደግሞ እኔ ወግድ ሽፍታ ለማምጣት ተልከናን 13 ልጆች እዛ ላይ ተመትቼ በዚች ላይ እንኳን ገነት የምሽግ ላይ አለቃችን ድርሳን ገብቶ ይሄን ነገር ድል ይሰራ ነው ሲባል ሪፈር ወደ ባህር ዳር ተጽፎልኝ ተመልሼ ግንባሬ ገባውበታል ያቆኛል። ከዛም ተመልሼ መጥቼ ላይ አቀስታ ላይ ሜዳ ላይ ውጊያ እነሱ ተራራ ይዘው ሁለት ቀን በድሮ በእንትን የቆፈሩት ላይ ሆኖ ሲመቱን እንኳን ከነሱ መሃል ሆኜ ተለይ እንደ አለይም ብዬ ከለላ ከኋላ እነሱን አድርጌ ምን አይነት ጅብድ ሰርተን እንደወጣን ሰለሚያቁ ጀግኖች ናችሁ በርቱልኝ። መቀሌ ላይ እውነት የጁንታን ገንዘብ አንፈልግም። የአማራ እናቶች የአማራ ባለሀብት ያዘነበትና ያለቀሰበትን ንብረት እንደምናስመለስ አልጠራጠርም ነው ብለው። ይሄ ደግሞ ቃሌ ነው። ቃለ መሐላችንም እንደ ምስራቅ አማራ ቃለ መሐላችንም እንደ አርገን ስንማማል እጅ ለእጅ አነባብረን ስንማማል መቀሌ እንገናኝ ነው። መቀሌ ላይ ደርሰን ምን እንደምናመጣ ይሄ ሰው ገንዘብ አማራ አይፈልግም። የትግራይ አማራ የትግራይን ገንዘብ አማራው የአማራ ወጣት አይፈልግም። የራሱ ገንዘብ ግን ከምንም በላይ ሄዷል። እውነት ምነግረን እኔ ድርጅት ነበረኝ ተጭኖ ሄዷል። በራሱ በአማራ ልጅም ይሁን በትግራይም ዙሮ ተጭኖ ሄዷል። የለም ተዘግቶ ነው ሚስቴም ልጆችም ያሉ። ግን ያንን እኔ ሄጄ ያገኘሁት ላመጣም እኔና እኔን መሰል ገንዘቤን ግን አመጣለሁ። ጓደኞችም ልክ እንደዚህ ይሄን ደግሞ እንደምናደርገው ቃለ መሐላ ላይ ፈጽመን አለን። 66 ኪሎ ሜትር ተጉዘን ሄደን ጥላት ያለበት አካባቢ ላይ ማዶ ላይ እንደዚህ ነው የምንታየው። አልተነገረንም ጥላት እዚህ ቦታ አለ አልተባልንም። በ27 አሁን ስታንድ ባይ ሁን ተባልን። ትንሽ እንዳረፍን ልክ በቃ ተነሳን። ልክ እንዳለፍነ ጊዮርጊስ ቤተክርስቲያን አገኘነ። ሁሉም ተሸከፈ። ያው 100 ሜትር ርቀት ነው የወታደር ስትራቴጂው በቃ የሚራመደው በርቀት ላይ እንዳለ አወጣ ገንዘብ ለምረ ወደ ግንባር እየገባቸው አልተባልንም። ልክ የመጨረሻው ላይ ጊዮርጊስ ላይ ደርሰን እነሱ ያዩናል። እንትናቸው አዋጃችን ሻለቃ ተስፋ ያለ የመጨረሻው ሰዓት ላይ ደወለ ለኔ መገናኛ እንትን ብለናል እየገባችሁ ነው ጥላት ጋር እየተገናኛችሁ ምሽጋ ላይ ያዝን ምን አልያዝም እየገባችሁ ነው ዝግጁ ሁኑ ተባልነ። አለቃችን ድርሳን አለ ከፊት ገብቷን ድርሳን ይህን ከመጨረሻ ላይ ስናደርግ ለቤተ ክርስቲያን ዝም ብለን ስጡልን ብለን ነው ለሆነ ሴትዮ ሰጥተን ከዛ ልክ ከፍ እንዳልነ ከቤተ ክርስቲያኑ ራስ ግኛ ነበር ነው ቦታ ላይ አንድ ሞርተር ወደቀ። በ27 የመድኃኔዓለም አሁን 27 ማለት ነው ቀኑ እንትን ሰዓቷም 7 ሰዓት ተኩል ናት ምናምን ነገር ነች ሰዓቱ እየሄደ ነው። አሁንም እየተጠጋን ነው። ያ ሁሉ ሲሆን ሰራዊት ወደ ኋላ አላለም ወደፊት ነው። አሁንም የመጨረሻ ላይ ስታንድ ባይ ሆነ ክላሽም ስናይፐርም ብሬንም የያዘው ማለት ነው። እኛ ጋር ድሽቃ ርቀት ናት ያለችው የኛ ማለት ነው አልቀረበችንም ያለነው ብሬንና ድሽቃ ክላሽ ቦምብ ነው። በቃ ሽርጥ አነጠፈ ክላሽ ያዘ ከታችንን ጥላት ከላይ ነው ያለው። አሁን መደብደብ ጀመረ። አሁንም ወደ ኋላ የተመለሰ የለም። ልክ የመጨረጉን ዘለን ሜዳ ላይ ስንደርስ ለነሱ ተመቻቸው በግራ በቀኝ ነው። እኔ መድኃኔዓለም አለ ብዬ ነው ምንም ልንገር በዚህ ላይ በቃ ድሽቃ ነው የሚያርፈው። ስለዚህ የመጨረሻው ሰዓት ላይ ግን በዚህ አራት ማነው ሁለት ድሽቃ አለ በዚህኛው ኋላ ላይ ደግሞ ሁለት ድሽቃና አንድ ሞርተር አለ እሱ ማጣለም ጀመረ። ብሬን አይተኩሱም። እኛ ወንዝ ላይ ደሮ ይዘው ደሮ ሰርቀውም ሆነ ቀምተው ያንጫጫሉ። ሽርጥ ዘርግተው እንጀራ ይዘዋል። አንድ ስናይፐር እና አንድ ክላሽ ይዘዋል። ወንዝ ጽዱ ላይ ሲደርሱ ኢላም በቃ እኔ ክላሽ እንድች እንዳያስኩነኝ ስናይፐር የያዘውን እነሱ እንድመታና እንዳያስቀር ነው። ዶሮ ይንጫጫ
የሰፈሩ ሴቶቹ ከታች ርቀት ያሉታይ ብቅ ብለው ያሉና ይሄን ነገር ለማድረግ እኛ ሀላይ ያለውን ድሽቀትተን እነሱን ለማስቀረት ነው ፍላጎታችንና በዛሳ ላይ ጥሩ ገርል ሰርተናል። የመጨረሻው ሰዓት ላይ ሞርተሩ አሁንም ሊያጠቃ ተነሳ ይለናን በቃ እኛ ጨበጣ ነው በቃ ወደ የቀረቡ ማለት ነው ከድሽቀውም የቀረቡ ነበሩና ባለቃችን በቃ አንተ አሰማም ደና ላይ መልስ በቃ እዚ ላይ ጋብት አድርግ እስኪ ሽነገ ይደርሳን ያለኝ ግንኛ ድሽቃን ይቀርብን የዛን ጊዜ ድሽቃው ላይ ለነመስ ለማርክ ነው የነበረውና ይሄም ትንሽ ቅር ያለኝ ያ ድሽቃውን ባለ ማራካችን እየደረስነ እነሱ ያጣለምን ከኛ አንድ ክላሽ አልተተኮሰ ብሬን ብቻ ተኮሰና ብሬን ሽፋን ይሰጥልናና ወደፊት ነበረ መድሃን ያለን በ27 ጥሩ ስራ እንትን ብሎና ላምበያ አስባለሁ እና ይሄ ነው እንኳን ደስ አለን እንግዲህ በሌላ ግንባር በሌላ ድልስ ከመንገናኝ ደሞ እግዚአብሔር ይስጥልኝ ሰናይ አመሰግናለሁ።